እንዴት ናችሁ? የቤት ነገሮች ተፈታሮች የቱርክ እንትን ይመስላል። ሆየም ያበደን ስማ ሞላቸው ማለት ነው። ሰላም ሰላም፣ እንዴት ናችሁ? የቤት ነገ ዩቲዩብ ተከታዮች ደህና ናችሁ አላችሁ ወይ? አሁን ደግሞ ባህር እንደሚስል ያያችሁ ተስማ ድምፅ ራሱ ጊዜ ወዮ ደስ ሲል ሌላችሁ ይመስላል። ባህ እኔታችሁ ደስ ደህና ናችሁ? ደህና ነኝ። የቤት ለቅ ልዩ ቤተሰቦች ማለት ነው ከቱርኪያ እና ቱርክ በጣም ተመችታኛለች ማለት ይቻላል። እንዴት ናችሁ? ደህና ናችሁ? ያላችሁ አላችሁልኝ ወይ? ተናፍቃችኋል? እና እስኪ የቱርክን ባህር ላሳያችሁ። አያምር? ዋው! ይገርፋል ማለት ይቻላል። ማብርበይደ እና ቆንጆ ማስታወሻ ይሆናል ብዬ ቪዲዮ እየቀራረስኩ እያስቀመጥኩ ነው ውዶችዬ። ያው በጣም የምታምረው ሀገሯ ቱርክ ማለት ነው። ቱርክ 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 ስማም ለእኔ ተመችታኛለች ማለት ይቻላል። እናንተም እንደምታዩት እንግዲህ ቆንጆዬ ና አየሯ በጣም ቆንጆ ና ውብ ሀገር ነች። እና ምን ይመስላችኋል? እስቲ አስተያየት ሀሳብ ስጡ። ሀገራችን ደግሞ አንድ ቀን ቺና ሀገር እንደሚመስል ባለሙሉ ተስፋ ነኝ። እና አንድ ቀን ደግሞ ትሆናለች በተስፋ ለምን ትሆን ትሆናለች። እግዚአብሔር እንግዲህ ያደርጋታል። ያደገች ሀገር ሰላም ያላት ሀገር ያው ትሆናለች ብዬ አስባለሁ። ነብራ ሀገራችን ሰላም ያርግልን። ሽብዶች ሚትች ከሌላ ይህ ብቻ ለምን ጎብኝ እናንተ ማብራችሁ ጎብኝ እንጂ ያምስማዋያቸ ይገረፋል።
አቀራረጽ ደግሞ ጎበዝ ነኝ። ሆቴል ውስጥ ከሆቴል ውስጥ መጣን ነው ያ ከሆቴሉ ጀርባ ያለው ነው ሆቴል ነው። ብቻ በጣም ነው የሚያምረው ግቢ ማለት ይቻላል። እና በጣም ሙሉ ነው ሀገሩ እና እንጂ ሀገራቸውን ብቻ አሳምራ ማለት ይቻላል። ብዙ ሰዎች ደግሞ በአሁን ክረምት ያው ትምህርት ይዘጋ ምናምን ይመጣሉ ይንሸራል እና አሁን ትምህርት በሚዘጋበት ሰዓት ያው ሁሉም ሰው ያው አረብ ሀገር ደግሞ ሙቀት ስለሆነ እንደዚህ እየመጣ ነው። በስመ አብ ሰው ብዛቱ ከሀገሩ ዜጎች እንደውም ከውጭ ሰዎች በዙ ማለት ይቻላል። እና ውዶች ይህን ይመስላል ቴንሹ መንፈስን ያድሳል። በእውነት ተፈጥሮን የመሰለ ነገር እኮ የለም። እግዚአብሔር እንግዲህ እንዲሶ ሰጥቶና አጠቃቀም ካወቅንበት ማለት ነው። ይሄ ውጭ መሬት ነው። እሺ ውድ ቤተሰቦች፣ የተከበራችሁ የተወደዳችሁ የቤት ለገ ቤቶች ተከታዮች ማለት ነው። እንግዲህ ይህን ይመስላል ለዛሬው ያለኝ ቪዲዮ። ስለተከታተላችሁ ከልብ አመሰግናለሁ። አብራችሁ ስለቆያችሁ ስለነበር አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ በማድረግ ተባበሩኝ ውድ ቤተሰቦች። የማገር የማገርቸው ክብር ይበልልኝ። ሰላም ዲና ክሊ ለቤት ለገቢት ተከታዮች አላችሁ ወይ? አለ እስከን ደህና ነኝ ላችሁ። እኛ ሀገር ብቻ አይደለም እሺ፣ የታክሲ ሰልፍ ያለው የቱርክ ሀገርም የታክሲ ሰልፍ አለ። በዛ የሁላችሁ ታክሲ ማለት ነው እየጠበቅን። ሀገራችን ብቻ አይደለም የታክሲ ሰልፍ ያለው እና ሀገርማ ሚስቴ ለእኛ ለአበሻዎቹ በታክሲ ለሚሰቃዩትም ተሰቃየን ለሚሉትም ማለት ነው ያው መልእክት ይሆናል ብዬ እና የታክሲ ሰልፍ ገና የሁላ ተራ ይጠብቀናል ማለት ነው። እሺ ይህን ይመስላል። ኢትዮጵያ ብቻ አይደለም የታክሲ ሰልፍ አለ፣ ቱርክ ሀገርም ሰልፍ አለ። ሰምታችኋል። ይኸውልህ እንግዲህ ተራ ጠባቂ ነው። የደከመ ደግሞ እዛ ጋር ተቀመጣል። እና የታክሲ ሰልፍ ቱርክም አለ፣ እኛ ሀገር ብቻ አይደለም የሚሰቃየው።
ይሻል ምን ይሆናል? ዜጎች ደግሞ ስማም በጣም ኢትዮጵያ ትንሳ ነው ያለነው። ግን ቀን ገና አሁን 2 ሰዓት ማንረዚ ግን ገና ቀን ከምሽቱ 2 ሰዓት ነው። ሰላም እንዴት ናችሁ? የቤክሲ ሁለገብ ዩቲዩብ ተከታታዮች ተናፍቃችሁ አለ ሰብስክራይብ። ዛሬ ደግሞ ከቱርክ ነገር ተከስቻለሁ። እንዴት ናችሁ አላችሁ ምናችሁ? አሁን ነው ጸንተታይ ነው እና ይሄ ይመስላል። ሰላም እንዴት ናችሁ? የቤት ሁለገ ቪዲዮ ተከታታይ ዛሬ እንደተለመደው ከትል ተከስቻለሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? አምሩ እንዴት
እኔ በጣም ተመችቶኝ ቦታ እስኪ ለእኔም ላካፍላቸው ለዩቲዩብ ተፈላቸው
Thank you.
የኔ መስጊዳቸው በጣም ነው የሚያምረው። የቱርክ መስጊድ በነገራችን ላይ የታወቀ ነው በጣም ነው የሚያምረው መስጊዳቸው። እሺ ወዶቼ ተከታተላችሁ።